ዛሬ ነው። እስቲ ሰብስክራይብ ታውሽ ታሰብስክራይብ ይቀርና እስቲ በእናታችሁ ላይክ እስቲ ብቻ አርጉስ ላይክ ብቻ እናንተ ላይክ ማረጊ እናንተ ያሳብረ እስቲ 5000 ላይክ እስቲ ባንድ ጊዜ አርጉስ እንደው እስቲ ይቀሪ 5000 እንደው ይቀ ጦስ ጦስ ጥምቡሳስ ይውሰድ 10000 ላይክ እስቲ አርጉ አይ እናንተ ደሞ አለምሽ ዛሬ ነው ዘፈን ነው እና ዘፈን ያላቀም ቢጂ ይል ነበር ልጅቷ አላቀም ተለብጅኑ እህ የእንትን አይደል የሚክ ዘፈን ያል እንደ አረ በስማ በደም ሚክ ዘፈን እንደዚህ አይደለም ባይ አንተ ሚክ ዘፈን ያል እንደ አረ አይደለ ዝና ድሮ ዘፈን ነው ረዶ ብቻ ነው የታየው አይ ዝግብ ጭጭ ስልና አንተ እንደምን እነን ማቀው አንተም ታቆ እና ናይ ማቀው በይ ቴክኖሎጂ እና አይደል እንደማው ሚክ ባያል ጀል እንደ በስማ ወሷ አይደለም እሱ ዘፈን ሌላ ነው እስቲ ምን ብሎ ነው ዘፈን እህ ዘፈን ማድኖቴ የማድኑት ፍቅር ጀምሮኝ በድህነት ጎነይ አንጀቴን በላኝ አንጀቴ ወይዳ ትምርተን ሰልጨ ምን ትምርት እንደው እንኳን ያስታውስከ አንቴ እንምል ምን ታጠናል ትምርት ዘፋን ጨርስ ዘፋን ታጠናል ወይስ ትምርት ታጠናል ሌላ ትምርት ምን እንደ ምትለ ምንድነው ዲስፓንች ያድርገ ያ ምንድነው ሄ እንት ነው አባ ዲስፓንች ያድርገ ያ አንድ ላይ ያስከተ ምን ባንቺ ዲስፓንች ኢዘበል አንተ ዲስፓንች ማለት ያፈር ብላ ማለት ከሆነ አይደለም አባ ዲስፓንች ማለት እንት ነው ዲስፓንች አንተ ነህ ያፈር ብላ ትላለ ዲስፓንች ብለ ዲስፓንች አይደለም አባ ወይ ነው ዳግሶ አንተ አልተማረም ብለ እኔ ዲስፓንች እኔ ቃልቅዬ እላለሁ ብዬ ነው አባ ስማ አባ እኔ አንተ ነገር ነግራለሁ ባለፈው ውጤት ስንት እንደመጣ ታቃለ? እና? የዛሬማ ስንት እንደመጣ ታቃለ? 0 እና ነው ወጣው እንት አሁን 0 እና ወጣ አሁን እና ውርዳት ውስጥ ነው ሰበር የከተት ምን ያትባል አይደል አብ 0 እና ቆይ ወጣት ያባይ እንት ነው አስተማሪው ጸብ ያለው ነጋ አሁን ካንተ ጋ ጸቡ ለባ አይ ያው ስማ በደንብ አርገ ስማ አሁን በዚህኛው ማት አንተ ውጤት ደና ውጤት ካላመጣ እኔ ዶክሶ አባቴ ያደርግ አይ ዶክሶ ንቅንቀን ማማጣው እንደ ቁጥር ያመጣና ንቅንቀን እንታየለ እንደ አንተ ብቻ ውጤት ያታምጣ እኔ ዶክሶ ፈረንጆ ዶክሶ አባቴ አይደለም እኔ አባቴ አይደለም ለቋሚ አባዬ ምንድነው ተቆም አባቴና ልጅ ለቋሚ አው በቃ እዚህ ጋር እንትን ይካታል በቃ እኔ እዚህ ጋር አቃማለሁ እኔ አባቴ ያለው ውጤት ካላመጣ አረ አባዬ እንደ ውጤት ነው ማማጣ በቃ አንዴ እስከ ማታ ማማጣ በቃ ግባ እሺ ነው ደሞ አፉ ከፈተን ልፋጫ እሄ ምን ከመድኑት አንተ ልፋጭ ዝም በል ፈረንጁ ነኝ አባዬ ልፋጭ ፈረንጁ ነኝ ነገር ጀምሮ እኒ ከዲነት ጎነይ አንጀተ ባኝ ናይት እዲ ናውጣ ናውጣ እዲ ወይ ወይ ወይነ ቅርጨ ሞትኩ በእናት ሞትኩ አው ሞትኩ ፈርጆ መአቷሽ እዚህ አይደለ እንዳለ አንተ ሞትቻለሁ በእናት ሞትቻለሁ አው አይ ነፍስ ያለ አይደለ እንዳንተ በእናት አባት ገደለኝ በእናት ገደለኝ አው እናት ውሸት ያ እረብ ውሸት ያ ይልም በእናት አይ ነፍስ ያለ ያሳከ አይደለ ምስቶ በእናት ምንድነው እኔ አባቴ ሁሉ ግዜ ነግራለሁ ምኑ እኔ አንደኛው ወጣለሁ ስል እሺ እሱ አይደለም አንደኛ
አንደኛ ፊት ለፊት ወንበር ያጥቀምጥም ይያለ አርባክ አው እልክ ኮል ጭንቅላቴ ይራቅጣል ይሆን ጉደ ፈለበና አው ግን አይፈርድም አንተም እሱ ቢራቀጥ አይፈርድም እንደዚህ ለመረጥ ቅርብ ነው ቅርብ እሱ አይደለም በእናት አንተ ለሱ ለመረጥ ቅርብ እንደዚህ ነው መተው አንተ አይነቀጥ ትቀልደለ አንተ በእናት ቀልድ አይደለም ለምንድን ነው ቆይ እንደምን ስም ነው ስንት ወጣ ቀልት ምን ትበጥ እህ ትምርቱ ስንት ወጣ ብዙ አንድ እንደዚህ መጨረሻ መጨረሻ አው ወይኔ በቁመት ያርጓትል እንዴ እንዴ ፍለፍ አንድ አይነት ሆነል ቁመት ያርጓትል እንዴ በእናት የዛግነት ግብል ልንል እኮ አይደለም ምንድን ነው ሻውን ወደክ ያልክ ነው በፈረጥኩ ፈረጥኩ አንተ ራሱ እያየ ትረምድም ለሁሉ ካርድ ሲሰጥ ሰጥቶ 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 ጨርሶ እሺ እናና ወንበርስ ንቀር ነው ለኔ ማጨርሰ ሰጥቶ አርባክ እናተ ትበርፋለ እንዴ እ ክብል አጋባብ እንደ ውስጥ ውስጥ ቁጭ ብዬ ነው ሰጠ በእናት አንተ በቃ ችግር ያለ የሆነ ችግር ያለ ለዛ ነው ችግር የለም እኮ ለዚህ ችግር የለም ጭንቅልተ በእናትህ ባዶ ነው ውስጥ አንተ ችግር ያለ እኔ አቃለው ፈረንጁ እዛ በር በእናትህ እጅ እዛር አባትም በቀጥቀጣው ይበቃል እንደዛ ልክ ነው የምነግረው እኔ ስማ ሁሌ አንተ ትምህርት ያልክ የምትሄደው ሴቶች ጋር ትምህርት ያልክ የምትሄደው ሱስ ጋር እ ነገር ማቆም ያለ እሱ እኮ ፈተና ላይ አልማጠም ፈተና አልማጠም ቀጣይ ሴሚስተር ይመጣል እነሱ ያጠናሁትን ትምህርት ባጠና ድሮ ፈረንጁ ነገሮቹ ማለት ሆን ነገር ከማድረግ በፊት ነገርቹ ቦልቆቅ ያርገን ማሰብ ያለ በእናቴ አሁን አጣማ ጋስቶል በእናቴ አጥሮ አጥሮ ነው ምላቆ ይመት ነው ይም ይምፋ ይመታ ይመታ ይሶ አባቴ ካልተመጠል ልጅነት የቱጋኑሽ በእናቴ እናንተ ለአንተ ጎደኛን አንተ እንደዚህ ካልማተው እኔ ጎደኝነት መሆኑ እንዴት ይታወቃል ሰው ያቀል አያቅም እኮ አው ግን ድገምሽ እኔ መምታት ሱስ የለም በእናቴ አሁን ደሞ ማጥነኝ ጎማ ነው በእናቴ ዘቅዝቆ ጎማ ያጥነኝ ይሄ ነገር ያልቀረም እንዴ አረ በእናቴ ጎማ ነው ማጥነኝ ማክናል ሆኖ ነው መስል አርባክ ይሄ በርበር ማጥነኝ አው ቀርቶስ ጎማ ነው ማጥነኝ እንዴ የትራክተር ጎማ አርባክ ያጥናል አሁን እናንተ ቤት ብቻ ነው ያለ በእናቴ እስቲ ድጋፍ ትሆናለህ እንዴ እንዴ እኔ እኔ እዛ ዝለለው ቁጥር ዝለለው በእናትህ ከርተን ጎዶን እንዴ ባዝንቶ ፈረንጁ አባቲ እሺ አባትህን እንደምትለው ከሰዓት በኋላ 8 ሰዓት ላይ አክስቴ ጸበል ቀመሱ ብላለች እሺ እሺ ሳትረሳ ንገረው እሺ እናግራለሁ እሺ ደሞ እኮ ትረሳለህ እረሳም ብለህ ሳትረሳ ንገረው እሺ በቃ አንተን ስላገኘው ልመለስ በቃ እሺ ቻው እሺ እሺ ናን ፍቅን ዝታሽ ያንቺ መናፍ ፍቅን እቱ ባኖ እጥም እንዴት ነው ያንደጋ ወንዱናተይ አበ አክስተይ ጸበልቂ ማሶ አክስተይ ጸበልቂ ማሶ ጸበልቂ ማሶ እሺ ምንድን ያልከው እንደምሬ? ምንድን ያልከው? ወንዱ እናቴ ነው ያልከው። እንዴት ያልከንተ? በቀደም ውጤት ካላመጣ ኪ አባቴ አይደል ያልከ? እ? ውጤት ካላመጣ አባቴ አይደለም ተፋተን ያልከ? በበቀ። አንተ ሰውዬ በጣም ያበዛው ነው ያለው አሁን። አላበዛው አንቺ ነሽ አበዛሽ። አንቺ ነሽ አበዛሽ። ምን ማለት ነው ለሰራተኛ ለተው ያስገባኝ? ለሰ? ወን ጭራሽ ሰራተኛ ነኝ አልሽ? አዎ። እንዴ እንደ ሰራተኛ ነው ያዘዝከኛለሁ? ከብሩ እንደ ሚስተር ነው እንደማታ እ ሰሞኑን ተመጨስ ስመት ታያቆም እንዴ ሳሉን አንተ ነክ ቆይ ምን አርግ ነው እንትስኪ ቁጭ በል ለበስራት እናውራሽ ቁጭ እሺ ቁጭ አልኩ ቆይ ምንድን ምትይ አንቺሽ ቆይ አንተ ለምን ነው እንደ ሰራተኛ ምትይኝ አንቺ ማን ነው ሰራተኛ ያለ ያያ አንቺ እንዴ ከሰራተኛነት በላይ ምን አለ ሰራተኛ ራስኮ በክብርና በፍቅር ነው ይሄን ሰሪም ትባለ ሰራተኛ ነው በጥፊ ብየን ማሰራ እንደዚህ ያለ አይታገ ሰራተኛ በጥፊ በላይ ነክ እንዴ እሷም እኮ ሰው ናት ቆይ ምንድነው አንቺ ቆይ አንቺ ሰሞኑን ምታመጪ ጣባይ በቃ በስራትና በፍቅር ነው ሰው ስራ እንኳን ሲታዘዝ አንተ እኮ በቃ እንደ ሰራተኛ ይሄን አርጊ ይሄን ሰሪ ይሄን በእንሄ እኔ ከልክ ነው ፍሩ አንቺ ግን ምን ሆነሽ ነው ግን ምን ማለት ነው እስቲ እኔ ወጥቼ አሁን በዚህ ሰዓት እስኪመጣ መሰሳት እስኪመጣ አልጋ ያላነጣሽ አንቺ ማይ የትኛ ገንባይና ሰው ሆነሽ ነው አንቺ እንትን ፍራ ማትሰራ አንቺ ምን ማለት ነው እስካሁን ስንት ስራ ነው የሰራሁት እስኪ እስቲ ምን ሰራሽ እስቲ ነገር አንተ ምን ሰራ መጣክ ተኝተህ ተጨቃጨከኝ ወጣክ ምን ሰራ? አዎ አንቺ እኔ ባልሰራ ያልካት ገጃለሽ? እህት እኔ ባልሰራ ቅድም ምታጥብስ እኔ ትገጃለሽ? እሺ ሊላስ እኔ ባልሰራ ደግሞ ምን ድስቱ ምንም ትገጃለሽ? በቃ ዝም በል እንዴ አልዝም ብልም የት ነው ዝም ብለው አያት ባንቺ አሁን አበዛው በቃ ትግስቴ አለቀ ይብዛ
ምን ባላክሽ ቆይ አንቺ ካለ እኔ እኮ የምልክ አልሰራም አይደለም ሰራለሁኝ የታለ ሰረሽስት ግን በቃ አንተ በስራት እስኪ በጸባይ በፍቅር ሰውን ለማዘዝ ሞክር አንቺ ቀን ያስተስተሻት ያቅመንቺ እኮ አንተም እኔ መጀመሪያ እንድሰራ በፍቅር እንድሰራ በፍቅር እዘዘኝ በፍቅር እንድሰራ አድርገኝ በፍቅር እዘዘ አዎ ሁሌ እንደሰራተኛ ሁሌ ሰራተኛ ራስ እኮ ክብር ይገባታል አንተ በቃ ሁሌ የሆነ እኔ ምን ብዬ ልግለጸው በቃ ዝም ብሎ ወደዛ ወደዚህ ማንተ ማለት አትባይ ነህ ወደዛ ወደዛ አትባይ ስራት ያሽ ታመታራለሽ እንደ ወደዛ ወደዛ ምናምን ብለሽ ይኸውልህ ከዚህ በኋላ ማለት ነው ጸባይ ከምታስተካክል ከሆነ አስተካክል በስራት በፍቅር ስታዘኝ ነው እኔም ተረስቼ የምሰራ እንጂ እንደ ሰራተኛ ወይም እንደምን ዝም ብለህ ይሄን አርክ ይሄን ስር ይያልክ ያዘዝከኝ አልነው ጸባይ ባላስተካክልስ ባታስተካክል እሱን አታስተካክልና እንተያያለና ምን ልታረክ እኮ ሳይካለው አታስተካክልና ሃይ ሆ እኔ እኔ ለተማችን ነው እኔ ተመሰሽ አሃ ባበቅር ነው እንትባልገ እሺ ችግር የለም ፍቅር ሰጣለሁ Pero Pero oye Na barco Na back bar line Na gamon ni Na back jan chi damo Na benat jan chi ፍቅር አይተሽ አባባ አይተሽ ፍቅር ተሰለ ተወቀች አየሽ ግብየን ነይ አይተሽ ደስ ሰርፕራይዝ ነው ሰርፕራይዝ ነው ማለት ባፍቅር ነው ሸም አይኔ ከሰረ ዲቆይ አይኔ አው ጫፍ ነው ወነት ጫፍ ነው ሰርፕራይዝ ነው ጫፍ ነው ጫፍኛ ነው አትይ በጌታ ነይ አይደል? አሁን ግለጬ አንቺ ነው ሰርፕራይዝ ነው ግለጬ። ምን ይፈራል? ግለጬ ባክህ አንቺ። ግለጬ ነው ሰርፕራይዝ። ምንድን ነው? በበቀል አላችሁ እንዴ? ወና እንዴት ነው ማምራው? አበድ አበድ። ወና እንዴት ናችሁ? የተመተመልከቱት የዩቲዩብ የተመልከቱት አነ ዶክሶኔ ግን ግን አንድ ነገር ትባልጋላችሁ እት ከፈለጋችሁ እንድብላም ተደወለው ያላችሁ እንድትሽከርከረው እሷ ዝም ብላችሁ እንደዚህ ነካርጋችሁ ሰብስክራይብ ያርጋችሁ ሁሉ ነገር ጫምራችሁ እናንተ የሚያዝናና ሰላም ነው ወዴት እየሄድክም ያለኩ ነው ያለብኩ ነው እና በዚህ ነው እንደምታልፉ እና በዚህ ነው ማለት በዚህ ነው እንደምታልፉ እና በዚህ በዚህ አታልፉም እንዴ በዚህ ለዴ ንገር በዚህ አታልፉም እንዴ ንገሪ አታልፍም እንዴ ምን ነው ምን አስከረመ ባክዛን ተነ እኔ ከነ አንተ ነህ እኔ ነኝ ያ እህ ምን ነው ዩቲዩብ መታየው አንተ ነህ እኔ ከነ ያ እዚህ አይደል እውነት እንዴት ነህ ሰላም ነው ሰላም ነው እንዴት ነህ እንዴት ነህ ሰላም ነው አርቀስ የምትበላት ነህ እኔ ነው እኮ አቂኑ ሰው አንተ ነህ አይ እኔ ነው ወይኔ እንዴት የምታስቀላ እኔ እንዴት እንደምወድ እኔ እኔ ወዳለው አውቀ ነው አውቀ ነው እኔ እንዴት ነው እንዴ ሰላም እንዴት እንደማደቅ እኮ እኔም ደን እንደን ቀበለ ሽልማቱን ላፈቃቸው እኔ ደግሞ አንተ ወላከ ሽልማት ያፈቃቸው ከርባት ነው ይያገት ከርባት ወይኔ ተንኮይ ሽልማት ይሄ እ ምንድነው እ ምንድነው አርቲስቶች ማርጉ ነው ኦኬ እኔ ማርጋል ኦኬ እኔ እና እሺ እኔ ሁሉ ግዛ ነው አንተ ሰብስክራይብ ማርጋው እኔ የት ነው የምትሰራው የት ላይ ነው የምትሰራው እኔም ሰራ ፔጅ አንደለ እህ ጋጽ ያንዴ ጋጽ ያንዴ እሺ እዛ ነው የምሰራው እዛ ነው የምሰራው አዎ አንተ ሰየት ነው የምትሰራው እኔ እርሶ ጋጽ ያንዴ ነው የምሰራው እዚህ ነው የምትሰራው እዚህ ጋጽ ያንዴ ነው የምሰራው እና ታዲያ ሰብስክራይብ ያርጉን ያርጉ እንዴት ያርጉ አረጉም ደ እኛ ወደም እንደ እንዴት አልፈልጉ ኦሆ እኔም ፈልጋለሁ አረ እኔም ፈልጋለሁ ሰብስክራይብ ያርጉ ሰብስክራይብ ላይክ ያርጉ ኮሜንት ጻፉ የፈልጋችሁ ነገር ያርጉ ጋጽ ያንዴ ገብታችሁ ሁሉ ነገር ያርጉ ስለዚህ እናንተ አምስቱ በዛ አምስቱ 55